የምታደምጡት ታዲያስ አዲስ ነው። ከኳራንቲን ወጣ ለቤቷ በቅታለች። እጅግ በጣም ምንወዳት ድምጻዊት ብፅአት ወደ አውስትራሊያ ዶላር ያለው ብፅዬ፣ እንዴት ነሽ? አሎ ለሰፊዬ፣ እንዴት ነው? ሰላም ነው? ሁሉ ጥሩ ነው? እግዚአብሔር ይመስገን። ሁሉ ሰላም፣ እግዚአብሔር ይመስገን። በጣም ሰላም ነው። የኳራንቲን ህይወት እንዴት ነበረ በአውስትራሊያ? ኳራንቲን ሆቴል አስገብተው ያዝናኑሃል። ደስ ይላል። ትንሽ ይጨምራልሽ? እንትኑ ያስጣላል፣ ነገሩ ብቸኝነቱ ያስጣላል። አትወጣም፣ ከሰው ጋር አትገናኝም። ወክም ማድረግ ካለብህ ሴኩሪቲ አብሮ ሆኖ ወክም ያደረገው በደቂቃ እየተመደበልህ እንጂ ሌላው ደስ ይላል። ምግብ ቶሎ ቁርስም ሰራት ይመጣልሃል። እዛ ሆቴል የምትፈልገውን ነገር እያዘዝክ መዋል ነው። ይሄ ለጠላቴ አይስጠው የሚባል አይነት አይደለም። አንዴ አረ ለሁሉም ሰው ይስጠው። እንደ መዝናናት እኮ ነው። ሰው ገንዘብ ከፍለ ዝናና የለ እንዲ። የእኛ ሀገሩ ይከፈልበታል የሆቴሉ። እዛ ነፃ ነው ማለት ነው? እዚህ ነፃ ነው። ነፃ ነው። እንደዛማ ለዛም ደግሞ በጣም በጣም ትልልቅ ሆቴል ነው የሚሰጠው። እኔ የነበርኩበት ሆቴል ፓስፊክ ሆቴል ይባላል። በጣም ቆንጆ ነው። በጣም እያየውንም ማለት አቻሬም ሲነግረኝ ነበረ። ጸጉራም ምግብ ቀርቦላታል ጠይቃት ይለኛል። ምን ቀርቦልሽ ነው? ቡቁልቲ እንትዱን እዛ ላለው ሰው ኳራንቲን ላይ ላለው ሰው ምግብ የሚያቀርቡት ሰዎች ህንዶች ናቸው። እሺ። የህንድ ሬስቶራንት ነው ይመስለኛል። እና አንድ ቀን ምሳ መጣልኝ። ቺክን ነው ቀዝቃዛ ነው። ሽምብር ያለው፣ ባቄላ ያለው፣ አደንጓሬ ያለው ደግሞ ብቅል ያለ በረብ ጸጉር ያለው። እቺ አዋዜ ብታገኝ አይቡ ቁልቲ አልኩ። በቃ አይቡ ቁልቲ በቁልቲ ከቻለች። አንዳንዱ እንዲህ ብቁልቲ በልቆን ቀይራ መጣች ኳራንቲን ላይ። እንዴት ነው ግን አውስትራሊያ አሁን በኮሮና ምክንያት ያው እንቅስቃሴ እንደተገደበ ሰምቻለሁ፣ እና የሀገሩ ሁኔታ እንዴት ነው? ከብዙ ጊዜ በኋላ ነው ደግሞ ሬስቶራንት ምናምን ዝግ ነው፣ ባሮች ዝግ ናቸው። አሁን ግን መጠጥ መሸጫ እንትኖች አሉም ዝግ፣ ባር ግን እንደዚህ ተሰብስቦ ሰው የሚጠጣበት ዝግ ነው። አሁን ክፈቱ ተባለ፣ ከዚህም ፈርስት ጀምራችሁ በቃ ስሩ ተባለ። ሬስቶራንትም 20 ሰው 15 ሰው እንደሱ እየራገፍ እየወጣቸው ስራ ስለተባለ፣ ምክንያቱም ያው የቤት ኪራዩ ምኑ ምኑ ሁሉ ነገሩ ይቆጥራል አይቀርም። ስለዚህ እሱን እንትን ለማለት ነው። ባለቤትሽ ተስፋዬ ገብረሀና አዲስ አበባ እንዳላቃለው እና አንቺ አሜሪካ ነበርሽ፣ ልጆች ደግሞ አውስትራሊያ ነበሩ። እና እንዴት ነበረ ናፍቆት? በመሀል እንዴት ያዘሽ? ከባድ ነበር የነገሩ። አሜሪካ የሄድኩበት ምክንያቱ እማዬ ትንሽ አሟት ነበር እና እህቴ ከስራ ጋር ከልጆች ጋር አይመቻትም ብዬ ላግዛት ነበር። በኋላ ሁሉ ነገር አልቆ ድና ወደ ኢትዮጵያ ልንሄድ ስንል ፍላይቱ ተሰረዘ ማለት ነው። ስለዚህ ፍላይቱ ስለተሰረዘ የግድ ደግሞ መውጣት ነገር ተከለከለ። ወዴት ልሂድ አሁን? ወይ አዲስ አበባ ና ተስፍሽ እንመጣለሁ ብዬ ቀረው። ልጆቼ ጋር ልሄድኩ ፍላይት የለም። በጣም ደስ ብሎኝ ኮምፎርተብል ነው የኖርኩት። ግን በጣም ይሄ ደግሞ መሄድ የምትፈልግ የለም። ልጆቹ አድገዋል እግዚአብሔር ይመስገን። ግን ትንሽ የውጭ የሆነ ጓደኞቻቸው ጋር ሄድ የሆነ እንደዚህ በእናትነት ልታሰበው የሚያስፈራ ነገር በሙሉ አለ እንጂ እነሱ ኤቭሪዴ ነው። እንደውም ከቤት የሆነው በእንትን ነው የሚደውሉልኝ እያየኋቸው ሰላም ነው እንደዚህ በልተናል እንደዚህ ጠጥተናል ምናምን ይላል። አይዞሽ ብትባይም አንቺ መረጋጋት አልቻልሽም? እሱማ ለእናት የተሰጠ ነገር አይደለም። መረጋጋት የሚባለው ነገር መረጋጋት የአባት ነው ይመስላል። ይሻላል ይሻላል። አትሊስት አታሳውቁ። ውስጣችሁ ቢጨናነቅም ብትሰሩ ወንድ ዋጥ ያደርጋል። እሱ ነው ትንሽ ችሎታ ያላቸው እንጂ እንትሩ ማንቀጥቀጠው መፍራቱ ለውጥ ነው ምለን። ምክንያቱም ልጅ አይደለ ትፈራለህ። እውነት ነው እሱ። እናት ግን ሲባል አዱን ለምን ሲሆን አላውቅም። አሁን ደውዬ አውርቼ ጨርሼ መልሼ ደውዬ ምን ነበር ያላቸው ይችል እንዴ ምናምን ሲሉ እደነግጣለሁ። ምን በአስታቤት እንዴ ምናምን መሳቂያ መሳቂያ ብለውኝ እናትነት ኦልድ ሌዲ ፍቅር መንግስት ምን ተሾፍብኝ
ማይ ዛሚ የኦልድ ነው ሻልመስተለኝ ወረ አሁን እኮ እንደዚህ ተባብለን ደስ እሺ አይ ባስካሪ ማውጠነጥነው ነገር እንዴት ተባባለ ምናምን ልሽ ደውላለ ደስ ተብኝ። እንዴት ነው ይህን ዘመን እንዴት ትገልጫለሽ? ያሳለፍ ነው ያ ዘመን በጊዜው ዋጋውን ያላወቀ ነው። አሁን አልፎ ወደ ኋላ ስታስቢው ምን ይስማሻል? ብጽዬ በጣም ነው ያሳዘነው። በጣም ሩን ጊዜ ጥሩ ሳይመለ ታላለሰግል አለ እንደፈለክኩት እንደፈለክ ገፈ ጨፍረ እንደምትጠጥተው እንደው አብጀ ያሁድለስ ያብር መስከን እንደዚህ አሳለፈ። አንድ ቀን ግን እኔ እንኳን ተንበርክኬ ያመሰግንኩበትን ቀን አላስታውስም። አሁን ተንበርክኬ እያልኩ ለምጮህብ ለምስጋናው አንድ ቀን አለመንበርክኬ ነው የሚቆጭ። አሁን ይኸውልህ እንግዲህ የገዛ ልጅህን የምትፈራበት የገዛ ባልና ሚስት ባልና ሚስት ተጣጥቦ ምናምን ብለህ ጥሬ ነፍሰ ከውጭ ስትመጣ ምናምን ይሁን የመድረስ ተደርጎ እንኳን እየተፈራራ በጣም መጥፎ ጊዜ ነው የደረስነው። እንግዲህ ሸሮ መድኃኒዓለም ያብረደው ይህን በመስቀል እግዚአብሔር አይጨክንብንም ብዬ ነው የማስበው። በየግብ ገደሉ የሚጣልች እነዚያ የደጋግ አባቶችና እናቶች ጸሎት ይህንን በሽታ ከዚህ ዓለም ያጥፋል። ብጽዬ እንግዲህ ከአሜሪካ ወደ አውስትራሊያ ስትመለሽ ኳራንቲን እንደነበርሽ ሰማሁኝ። ከዛ በኋላ እንግዲህ ያው ዘመኑን በተመለከተ እንዴት ነው ህይወት በአውስትራሊያ ብዬ ነው የደወልኩልሽ። በእርግጠኛ ነኝ በሚቀጥለው ስንደዋወል እንደ እግዚአብሔር ፈቃድ ነገር ሁሉ አያ ዘመን እያልን እንደምናወራ በተስፋ በትዝታ ተስፋ አድርጋለሁና። አሁን የሄደር በሽታ እየተባለ እንደሚወራው ዛሬ አዎ አልፎ እንደሱ የምናወራው ሰላም የምናገኝበት ይሁን። የኛ ህዝብ ደግሞ የኛ ሰው ደግሞ አኗኗራችንም ማመች ባይሆን ቤታችንም ማመች ባይሆን በተቻለ ማቀም ግን እንደው እንጠንቀቅ። በቀን በቀን 100 ሰው 90 ሰው ምናምን ሲባል እዚህ ነፍስ መሰጋችን አለቅ። ሰውን ደግሞ ተራረቀተኛ ተራረቀ ሂድ ምናምን ለማለት ተጠጋግተ መንገዱ ልጠባብ፣ ቤታችን ጠባብ፣ ኑሯችን ጠባብ ነው። በጣም ያስጨንቃል። እና እንደ ቸሩ መድኃኒዓለም ይታረቀን። እናትና ልጅ አይጨክምብን እያስባለሁ። አሜን። አዎ አሜን አሜን። ብጽዬ ድምፅሽን ስለሰማው ደስ ብሎኛል። መልካም ምሽት ብያለሁ። እሺ ቤተሻ። እሺ ቴንኪ ቤተሻ።